ሰላም ተማሪዎች እንኳን ወደ AK Tube E-Learning School በሰላም መጣችሁ። ዛሬ የምንማረው የ5ኛ ክፍል የሂሳብ ትምህርት ክፍል ትምህርት 3 ሲሆን አብራችሁ መቆየው ሙራድ ነኝ። የምናየው የተለያዩ ስሌቶችን የያዘ ፕሮብለሞች 2.3 የተለየ ስሌቶችን የያዘ ፕሮብለሞች የተለየ ስሌቶችን የያዘ ፕሮብለሞች ፕሮብለሞች ርዕሱ ይሆናል። የተለየ ስሌቶችን የያዘ ፕሮብለሞች ከአንድ በላይ ስሌት የያዙ ፕሮብለሞችን ከአንድ በላይ ስሌት የያዙ ፕሮብለሞችን የያዙ ፕሮብለሞችን ለማስላት ከአንድ በላይ ስሌት የያዙ ፕሮብለሞችን ለማስላት የስሌቱን ቀደም ተከተል መጠበቅ ይኖርብናል። የስሌቱን ቀደም ተከተል ማወቅ ይኖርብናል። አሁን ተማሪዎች በአንድ ፕሮብለም ውስጥ ፕሮብለሙን ሶልቭ ለማድረግ ወይም ፕሮብለሙን ወይም ጥያቄውን ለመስራት ከፈለግ ጥያቄው ውስጥ ያሉትን የስሌቶች ቀደም ተከተል ማወቅ ይኖርብናል። መጀመሪያ እነዚህ የሂሳብ ስሌት የምንላቸው እነማን ናቸው? አራቱ የሂሳብ ስሌት የምንላቸው መደመር፣ መቀነስ፣ ማባዛትና ማካፈል ናቸው። በአንድ ጥያቄ ውስጥ እነዚህ ሲመጡ ምሳሌ አንድ ጥያቄ መደመርና መቀነስን በአንድ ሊይዝ ይችላል። የትኛው ይቀድማል? መጀመሪያ መቀነሱን ነው የምንሰራው ወይስ መጀመሪያ መደመሩን የሚለውን የግድ ቀድመን ማወቅ ይኖርብናል። ስለዚህ ተማሪዎች አራቱ የሂሳብ ስሌቶች በአንድ ላይ ሲመጡ አራቱ የሂሳብ ስሌቶች አንድ ላይ ቢሰጡን በመጀመሪያ ቅንፍ ይቀድማል። ቀጥለን ማካፈል የምንሰራው ማባዛት ቀጥለን መደመርና መቀነስ በቅደም ተከተል መስራት ይኖርብናል።
አሁን አንድ ጥያቄ ቅንፍን ማካፈልን ማባዛትን እንደዙ መደመርና መቀነስን ቢዝ ከጥያቄው ውስጥ ቀድመን ቅንፍ ካለ በቅንፍ ውስጥ ያለውን እንሰራለን ቀጥለን ማካፈልን ከዛ ማባዛት ከዛ ቀጥለን መደመርና መቀነስን ነገር ግን ቅንፍ ውስጥ ያለውን ሳንሰራ መቀነሱን ቀድመን እንሰራ ከሆነ መጨረሻ ላይ የምናገኘው የጥያቄው መልስ የተሳሳተ ነው የሚሆነው። ለምሳሌ አንድ አቃሉ ተብለን ብንጠየቅ አቃሉ ተብለን ብንጠየቅ ሀ 9 ሲካፈል 3 ሲባዛ 2 ለ 96 ሲካፈል ለ 12 ሲደመር 7 96 ለ 12 አካፈል ከዛ 7 እንጨምርበታለን። አሁን እዚህ ጥያቄ ውስጥ ማካፈልና መደመር አለ። ሐምሩሃ 45 ሲደመር 6 ሲባዛ 5 እዚህኛው ጥያቄ ላይ ደግሞ ሐምሩሃ ላይ ማባዛትና መደመርን ይዟል። ስለዚህ የትኛው ነው ቀድመን የምንሰራው ሚሊዮን ማወቅ አለብን። መ 400 ሲካፈል 20 ሲደመር 6 ዝም ጋር ማካፈልና መደመርን ይዟል። የትኛውን ቀድመን ነው የምንሰራው? 400 ለ20 ነው የምናካፍለው ወይስ 20 ላይ 6 ከጨመርን በኋላ ውጤቱን እናስቀምጣለን ከዛ 400ን ለ26 የትኛውን ነው የሚለውን ማወቅ ያስፈልጋል። እረ 30 ሲባዛ በ3 ቅንፍ ሲቀነስ 88 እንደዚህ ተብለን ብንጠየቅ እንዴት አድርገን ነው ልንሰራ የምንችለው? መጀመሪያ ቅንፍ ይቀድማል፣ ቀጥሎ ማካፈል፣ ቀጥሎ ማባዛት፣ ቀጥለን መደመርና መቀነስን በቅደም ተከተል መስራት ይኖርብናል። መፍትሄ የምሳሌዎቹ መፍትሄ ሀ ላይ ስንሄድ 9 ሲካፈል ለ3 ሲባዛ በሁለት መልሱን ነው የተጠየቅነው። ስለዚህ ማካፈል ከላይ ባየነው መሰረት ማካፈል ከማባዛት ይቀድማል። ስለዚህ ምንድነው የምናደርገው? መጀመሪያ 9 ሲካፈል 3 ካረግን በኋላ በሁለት እናበዛዋለን። 9 ሲካፈል 3 ስንት ነው? 3 ሲባዛ በሁለት ማለት ስንት ይሆናል? 6 በቃ። ምን ጊዜም ማካፈል ከማባዛት ስለሚቀድም 9ን ለ3 አካፍለን በሁለት ማብዛት። 9 ሲካፈል ለ3 3 ጊዜ 3 ሲባዛ 2 6 ማለት ነው። ለ 96 ጥያቄው የሚለው ሲካፈል ለ12 ሲደመር 7 መልሱ ስንት ነው? አሁንም ተማሪዎች ማካፈል ከመደመር ይቀድማል። ማካፈል ከመደመር ይቀድማል። ስለዚህ
ዘጠና ስድስት ሲካፈል ለአስራ ሁለት ካረግን በኋላ ውጤቱ ላይ ሰባት እንጨምርበታለን። ዘጠና ስድስት ሲካፈል ለአስራ ሁለት ስንት ጊዜ ነው የሚደርሰው? ስምንት ጊዜ። ስምንት ላይ ሰባት እንጨምራለን። ስምንት ሲደመር ሰባት መልሱ አስራ አምስት ይሆናል። ሀምሮሃ ላይ ስንሄድ አርባ አምስት ሲደመር ስድስት ሲባዛ በአምስት ውጤቱ ስንት ይሆናል ነው የሚለው። ስለዚህ ተማሪዎች እዚህ ጥያቄ ውስጥ ሁለት ስሌቶች አሉ፣ መደመርና ማባዛት። ከመደመር ስለሚቀድም ማባዛት ከመደመር ይቀድማል። ስለዚህ መጀመሪያ ስድስት ሲባዛ አምስት ስንት ይመጣል? ሰላሳ። አርባ አምስት ሲደመር ስድስት ሲባዛ አምስት ማለት አርባ አምስት ሲደመር ይቺን ይዋት እዚች ጋ ስድስት ሲባዛ አምስት ስንት ነው? ሰላሳ ይሆናል። አርባ አምስት ላይ ስድስት ስንጨምር ሰባ አምስት ይሆናል ማለት ነው። ሰባ አምስት ይሆናል። መ አራት መቶ ሲካፈል ለሀያ ሲደመር ስድስት መልሱ ስንት ይሆናል ነው የሚለው ጥያቄው። ሁለት ስሌቶችን ይዟል፣ ማካፈልን እና መደመርን። ስለዚህ ማካፈል ከመደመር ይቀድማል። ስለዚህ አራት መቶን ለሀያ መጀመሪያ አካፍላለሁ። አራት መቶ ሲካፈል ለሀያ ሲደመር ስድስት ማለት አራት መቶ ሲካፈል ለሀያ ሀያ ጊዜ ይደርሳል። ሀያ ላይ ስድስት ጨምራለሁ። ስለዚህ ስንት ይሆናል? ሀያ ስድስት መልሱ ይሄ ይሆናል ማለት ነው። እረ ወይም የመጨረሻው ሰላሳ ሲባዛ በሶስት ቅንፍ ሲቀነስ 88 እኩል ይሆናል ዳሽ መልሱ ስንት ይሆናል ነው። እዚህ ጋር ተማሪዎች ቅንፍን ማባዛትንና መቀነስን ይዟል ጥያቄው። ስለዚህ መጀመሪያ ምንድን ነው የሚቀድመው? ቅንፍ ይቀድማል። ቅንፍ ስለሚቀድም መጀመሪያ ሶልቭ ማድረገው ወይም ምሰራው ቅንፍ ውስጥ ያለውን ጥያቄ ይሆናል። ቅንፍ ውስጥ ያለው ጥያቄ 30 ሲባዛ በሶስት ነው። ስለዚህ መጀመሪያ ማባዛት ወይም ቅንፍ ይቀድማል። ስለዚህ 30 ሲባዛ በሶስት 90 30 ሲባዛ በሶስት ሲቀነስ 88 የሚለው 30 ሲባዛ በሶስት 90 አሁን ቅንፉን አስወገድኩት ሲቀነስ 88 ከ90 ላይ 88 ስቀንስ የሚቀረኝ 2 ነው። 2 ስለዚህ አንድን ጥያቄ ለመስራት ወይም ብዙ የሂሳብ ስሌቶችን የያዘን ጥያቄ ለመስራት ስንፈልግ መጀመሪያ የስሌቶቹን ቅደም ተከተል ጠንቅቀን ማወቅ አለብን። ቅንፍ ይቀድማል፣ ቀጥሎ ማካፈል፣ ማባዛት፣ መደመር፣ መቀነስ እያል በቅደም ተከተል መስራት አለብን ማለት ነው። ማካፈልና መደመር ከመጡ ማካፈል ይቀድማል። ማባዛትና መደመር ከመጡ ማባዛት ይቀድማል።
ቅንፍና ሌሎቹ ቀሪዎቹ ሂሳብ ስሌቶች እንደመደመር እንደመቀነስ እንደማካፈል አይነት ከመጡ ቅንፉን አስቀድመን እንሰራለን ማለት ነው። አሁን ተማሪዎች በራስ ወደሚታረም መልመጃ ደርሰናል። በራስ የሚታረም በራስ የሚታረም መልመጃ መልመጃ 5 መጀመሪያ ጥያቄውን ጽፈዋለሁ። አስሉ ነው የሚለው። ጥያቄ ቁጥር 1 አስሉ ሀ 333 ሲደመር በቅንፍ 412 ሲቀነስ 223 ለ በቅንፍ አርጌ 5 ሲባዛ በ3 ሲደመር 4 ቅንፉን ዘጋዋለሁ ሲደመር 9 ሲባዛ በ3 ሲቀነስ 2 ቅንፉን ዘጋዋለሁ ሀምሮሃ 25 ሲካፈል 5 ሲባዛ 2 ሲቀነስ 6 ይሄ መጀመሪያው ጥያቄ ነው። ሁለተኛው ጥያቄ ደግሞ እውነት ወይም ሐሰት በሉ ይላል። እውነት ወይም ሐሰት በሉ ሐሰት በሉ። ጥያቄው ትክክል ከሆነ እውነት እንላለን። ጥያቄው ስህተት ከሆነ ሐሰት እንላለን። ሀ 3 ሲባዛ 10 በቅንፍ ውስጥ 18 ሲቀነስ 12 ቅንፉን ዘጋዋለሁ እኩል ይሆናል 3 ሲባዛ 18 ሲቀነስ 3 ሲባዛ 12 ለ በቅንፍ አርጌ 44 ሲደመር 5 ሲደመር በቅንፍ 54 ሲደመር 6 እኩል ይሆናል 44 ሲባዛ በ5 ቅንፉን እንዘጋዋለን ሲደመር 54 ሲባዛ በ6 የሁለተኛው ሐምሮሃ ጥያቄ ሐምሮሃ በቅንፍ 24 ሲቀነስ 9 ሲደመር 8 ይበልጣል 24 ሲባዛ በቅንፍ 9 ሲደመር 8 አሁን ተማሪዎች እዚህ ጋር ቪዲዮውን ፓውዝ ታደርጉና ወይም ታቆሙና ጥያቄዎቹን በራሳችሁ ከመከራችሁ በኋላ ከጥያቄው ስር እኔ መፍትሄ ብዬ ያስቀመጥኩትን መልስ እናንተ ከሰላችሁ ጋር አስተያየታችሁ የራሳችሁን መልስ በራሳችሁ ማረም ትችላላችሁ ማለት ነው። ነገር ግን ጥያቄውን በራሳችሁ ሳትሞክሩ መፍትሄውን ወይም መልሱን ማየት አይፈቀድም። መፍትሄ የመጀመሪያው ጥያቄ ሀ 33 ሲደመር 333 ሲደመር በቅንፍ 412 ሲቀነስ 223 ነው የሚለው ይሄ ስንት ይሆናል? አሁን ተማሪዎች ይሄ የአንደኛው ሀ ጥያቄ ፕሮብለም ወይም ጥያቄው የያዘው 3 የሂሳብ ስሌቶችን ነው። መደመርን
ቅንፍንና መቀነስን ይዟል። ስለዚህ ማካፈል ከመደመርና ከመቀነስ ይቀድማል። ማካፈል ቅንፍ ማለት ይሄ ማለት ነው። ቅንፍ ከመደመርና ከመቀነስ ይቀድማል። ስለዚህ መጀመሪያ ምን ሰራው በቅንፍ ውስጥ ያለውን ይሆናል ማለት ነው ይሄ። ስለዚህ ተማሪዎች 333 ሲደመር በቅንፍ ውስጥ 412 ሲቀነስ 223 ማለት መጀመሪያ በቅንፍ ውስጥ ያለውን ስንቀንሰው ስንት ይመጣል? 333 እንዳለ ሆኖ እሱ ሲቀነስ ዝች ጋር ላሳያችሁ እንዴት መቀነስ እንዳለባችሁ። 412 በቅንፍ ውስጥ ያለው አለ ሲቀነስ 223 ከዲጂቶቹ ከቁጥሮቹ ቀኝን ጀምርና ከሁለት ላይ 3 ስንቀንስ አንችልም። ስለዚህ ከዚህ ይበደራል። 1 ለ2 ሲያበድረው 12 ከ12 3 9 እቺ 1 ለ2 ስላበደረች 0 ቀርታለች። ከ4 ስትበደር 10 ትሆናለች። ከ10 ላይ 2 8 ይሄ ለ1 እና ለ2 ስላበደረ 4 3 ቀርቷል። ከ3 ላይ 2 ስንቀንስ አንድ ይቀራል። ስለዚህ ተማሪዎች 189 ሆነ። 333 ላይ 189 ስንደምርበት የምናገኘው ውጤት 522 ይሆናል። 522 ይሆናል ማለት ነው። ለ ከአንደኛው ጥያቄ ለ አንደኛው ጥያቄ ለ በቅንፍ 5 ሲባዛ 3 ሲደመር 4 ቅንፉን ዘጋዋለሁ 9 ሲባዛ 3 ሲቀነስ 2 ስንት ይሆናል ነው የሚለው። አሁን ተማሪዎች ቅንፍ ይቀድማል። ይቀድማል። እንደዚሁ ደግሞ ማባዛት ከመቀነስ ይቀድማል። ማባዛት ከመቀነስ ይቀድማል። ስለዚህ ተማሪዎች ቅንፍ ስለሚቀድም ይሄንን ቀድመን እንሰራለን። ማባዛት ደግሞ ይሄኛው ማባዛት ከመደመሩ ይቀድማል። ማባዛት ከመደመር ይቀድማል። ቀጥሎ እዚህኛው ሁለተኛው ቅንፍ ላይ ደግሞ ማባዛትና መቀነስ አለ። ማባዛት ከመቀነስ ይቀድማል። ስለዚህ ከመጀመሪያው ስን 5 ሲባዛ 3 15 ሲደመር 4 ይሆናል ሲደመር 9 ሲባዛ 3 27 ሲቀነስ 2 አሁን ተማሪዎች ይቀንፉ እንዳለ ነው 15 እና 4 19 ሲደመር ከ27 ላይ 2 25 ይቀራል ስንቀንሰው መጨረሻ ላይ 19 እና 25ን ስንደምራቸው 44 ይሆናል መልሱ። ቀጥለን ሐምሩሃ ስንሄድ
መጀመሪያው ጥያቄ ሀምሮሃ መፍትሄው 25 ሲካፈል 5 ሲባዛ በ2 ሲቀነስ 6 መልሱ ስንት ይሆናል ነው የሚለው። አሁን እዚህ ጋር 3 የሂሳብ ስሌቶችን ይዟል። እዩት፣ ማካፈልን፣ ማባዛትንና መቀነስ። ስለዚህ ተማሪዎች ማካፈል ከማባዛትና ከመቀነስ ይቀድማል። ማካፈል ከማባዛት እና ከመቀነስ ይቀድማል። ቀጥሎ ደግሞ ማባዛት ከመቀነስ ይቀድማል። ስለዚህ 25 ሲካፈል ለ5 ሲባዛ በ2 ሲቀነስ 6 ማለት 25 ሲካፈል ለ5 5 ሲባዛ በ2 ሲቀነስ 6። አሁን ደግሞ ተማሪዎች ማባዛት ከመቀነስ ስለሚቀድም 5 ሲባዛ 2 እናስቀድማለሁ 10 ሲቀነስ 6 ለማለት 4 ማለት ነው። የሐምሩሃ መልስ 4 ይሆናል። አሁን ወደ ሁለተኛው ጥያቄ መፍትሄ ይሄዳለሁ። ሁለተኛው ጥያቄ እውነት ወይም ሐሰት በል ነው የሚለው። ሀ ከሁለተኛው ሀ 3 3 ሲባዛ በቅንፍ 18 ሲቀነስ 12 እኩል ይሆናል 3 ሲባዛ 18 ቅንፉን ዘጋሁት ሲቀነስ 3 ሲባዛ 12 እኩል ናቸው ይላል። አሁን የሂሳብ ስሌቶቹን ቅደም ተከተል ተጠቅመን መጀመሪያ ምን ነው የምንሰራው? እኩል መሆናቸውን ለማወቅ ቅንፉን ከዚህኛው ሳይድ ይሄንና ይሄን እንሰራለን። እዩት፣ 3 ሲባዛ 18 ሲቀነስ 2 3 እኩል ይሆናል 3 ሲባዛ 18 54 ሲቀነስ 3 ሲባዛ 12 36 3 ሲባዛ 3 9 እኩል ይሆናል ከ54 ላይ 36 ሲቀነስ ስንት ይመጣል? ከ54 ላይ 36 ሲቀነስ 18። እስኪ ተማሪዎች ይሄን እዩት፣ 9 ከ18 ጋር እኩል ይሆናል እንዴ? አይሆንም። ስለዚህ መልሱ ሐሰት ነው። እውነት መልሱ ሐሰት ይሆናል ማለት ነው። ሐሰት መልሱ ሐሰት ነው። መልሱ ሐሰት ይሆናል። ለምን? ከላይ በሰራ ነው የስሌት ቅደም ተከተል መሰረት ማለት ነው። ሌላው ለ ሁለተኛው ለ ጥያቄው ምንድን ነው የሚለው? በቅንፍ 44 ሲደመር 5 ቅንፉን ዘጋሁት ሲደመር 54 ሲደመር 6 እኩል ይሆናል 44 ሲባዛ በ5 ቅንፉን ዘጋሁት ሲደመር 54 ሲባዛ በ6 ቅንፉ ይዘጋል። ይሄ የሂሳብ ስሌት እኩል ይሆናል ይላል። እስኪ እንየው። አሁን በዚህ የሂሳብ ስሌት መሰረት ቅንፍ ይቀድማል። ይሄን ቅድሚያ እንሰራለን። ይሄኛውንም እንደዛው። ይሄም ቅድሚያ መሰረት አለበት በቅንፍ ውስጥ ያለው 44 ሲደመር 5 49 ሲደመር 54 ሲደመር 6 60 እኩል ይሆናል 44 ሲባዛ በ5 5 ሲባዛ በ4 20
ሄሎን ጽፌ 2 አለኝ። 5 ሲባዛ 4 22 ጀምርበት 22 ሲደመር 54 ሲባዛ 6 አሁንም 6 ሲባዛ 4 24 አራትን ጽፌ 2 አለኝ። 6 ሲባዛ 5 30 ከሁለት ጋር 32 አሁን ተማሪዎች በሌፍት ሳይድ ወይም በግራ በኩል 49 እና 60 ሲደመሩ ስንት ይመጣሉ? 49 እና 60 ሲደመሩ 109 220 እና 324 ሲደመሩ ደግሞ 544 ይመጣል። እስኪ ተማሪዎች ይሄ እውነት ነው? 109 ከ544 ጋር እኩል ነው ይላል። ስለዚህ ሐሰት ነው ማለት ነው። የመጨረሻው የሁለተኛው ጥያቄ የመጨረሻ ሀምሩሃ በቅንፍ 24 ሲቀነስ 9 ሲደመር 8 ይበልጣል 24 ሲባዛ በቅንፍ 9 ሲደመር 8 ነው የሚለው። አሁን ተማሪዎች የሂሳብ ስሌቶቹን ቀደም ተከተልን ቅንፍ ይቀድማል። እዚህም ጋር እንደዛው ማለት ነው። 24 ሲቀነስ 9 ስንት ይመጣል? ከ4 ላይ 9 ሲቀነስ 15 ሲደመር 8 ይበልጣል 24 ሲባዛ 9 ሲደመር 8 17 እስኪ መጀመሪያ 24 ሲባዛ 17 እዚች ጋር ንስራት 24 ሲባዛ 17 7 ሲባዛ 4 28 8 ንጽፌ 2 አለኝ 7 እና 2 14 ከዚች 2 ጋር 16 1 ሲባዛ 4 4 1 ሲባዛ 2 2 አሁን መደመር 8 6 እና 4 10 0 ንጽፌ 1 አለኝ 1 እና 2 3 ከአንድ ጋር 4 408 ነው። 15 እና 8 ደግሞ 23 ይበልጣል ከ408 ይላል። ይህስ ተማሪዎች ሐሰት ይሆናል። ሐሰት ነው ማለት ነው። ስለዚህ መልሳችን 23 በምንም ተአምር ከ408 አይበልጥም። ይሄ መሃላቸው ያለው ምልክት የይበልጣል ምልክት ስለሆነ ማለት ነው። ስለዚህ ተማሪዎች እስካሁን ስትከታተሉት የነበረው AK Tube e-learning school ነበር። አብራችሁ ቆዩት ሙራድ ነበርኩ። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። በቀጣይ ለሰን እስከምንገናኝ ቻው ባይ ባይ።